ሰዎች በሞት አፋፍ ላይ ሆነው የሚናገሯቸው የተመጠኑ ቃላት ወይም ንግግሮች ከሌላው ጊዜ ንግግራቸው የበለጠ ትኩረትን ያገኛሉ። የመጨረሻ ንግግሮች እጅግ ግልጽ ናቸው። የተለያዩ ታዋቂ ሰዎችም በታሪክ ድርሳናቸው ውስጥ የመጨረሻ ንግግራቸው ተጽፎ ይገኛል። ለምሳሌ ታዋቂው ሰባኪ ቻርልስ ስፐርጅን ሊሞት ሲል የተናገረው የመጨረሻው ንግግሩ ኢየሱስ ሞቶልኛል የሚል ሲሆን፣ የሜቶዲስት መስራች የነበረው ጆን ዌስሊ ደግሞ ከሁሉ የተሻለው ነገር እግዚአብሔር ከኛ ጋር መሆኑ ነው ብሎ ከተናገረ በኋላ ነበር ትንፋሹ እስከ ወዲያኛው የተቋረጠው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት ሲል እጅግ ክብርን በሚነካና በሚያዋርድ የመስቀል ሞት እንዲሞት ተላልፎ ሲሰጥ፣ ከመሞቱ በፊት በመስቀል ላይ ሆኖ ጭንቀት እያወከው ትንፋሹ እየተቆራረጠ የተወጋበት ሚስማር እጁና እግሩን እያደቀቀው ለመተንፈስ ከሳንባው አየር ለማውጣትና ለማስገባት በብዙ እያማጠ 7 ንግግሮችን ተናግሯል። እነዚህ ንግግሮቹ ከተናጋሪው ማንነት ብቻ ሳይሆን ከተነገሩበትም ቦታ አንጻር ለኛ እጅግ አስፈላጊዎች ናቸው። መሲሁ ኢየሱስ በምድር በነበረው አገልግሎቱ ተላላቅ ንግግሮችን ተናግሯል። እነዚህ በመስቀል ላይ ሆኖ የተናገራቸው 7 የመጨረሻ ንግግሮችም ዘላለማዊ የሆነው ነገር አሻግረው የሚያመላክቱንና የእግዚአብሔር ልብ የሚያሳዩን መስኮቶች ናቸው። የመጀመሪያው ንግግር፣ አባት ሆይ የሚያደርጉትን ያውቁምና ይቅር በላቸው፣ ማቴዎስ ወንጌል ምዕራፍ 23 ቁጥር 33። ኢየሱስ በታላቅ ስቃይ ውስጥ እያለፈ በነበረበት በመስቀል ላይ ሆኖ እንኳን ወደ አባቱ መጸለይን አላቋረጠም ነበር። በተለይም በእነዚህ 7 ንግግሮች ውስጥ 3 ጊዜ አባት ሆይ ብሎ ልመናውን ወደ አባቱ ያቀረበ ሲሆን፣ የመጀመሪያው ንግግሩም ወደ አብ የቀረበ ልመና ነው። በነቢዩ ኢሳይያስ መሲሐዊ ትንቢት ውስጥ እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል፣ ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ተብሎ እንደተነገረው፣ መሲሁ ኢየሱስም በመስቀል ላይ ሆኖ እርሱን ይሰድቡት፣ ይተፉበትና ይወጉት፣ እንዲሁም ያላግጡበት ለነበሩት ሁሉ ማለደ፣ የሚያደርጉትን አያውቁምና። እነዚህ ሰዎች በብሉይ ኪዳን መሲሁን አስመልክቶ የተነገሩ በርካታ ትንቢቶችን እየፈጸሙ ቢሆንም የሚያደርጉትን አያውቁም ነበር። የሚሰድቡትና የሚያሾፉበት ብሎም መስቀል ላይ ሰቀሉት በስጋ የተገለጠውን መለኮት ቢሆንም እነርሱ ግን የሚያደርጉትን አያውቁም ነበር። ከሰማይ መላእክቱን ልኮ ሁሉንም ሊፈጃቸው ወይም ደግሞ በአንድ ቃል ብቻ ነፍስና ስጋቸውን ሊለያይ የሚችል አቅም ያለው ሆኖ ሳለ ስለ እነርሱ ሲል ግን አቅመ ቢስ ሆኖ እንዳሻቸው የፈለጉትን ሲያደርጉበት የሚያደርጉትን አያውቁም ነበር። እናም ዝም አላቸው። ምናልባት በዚህ ሰዓት ባመናችኋቸው ተከድታችሁ፣ በወደዳችኋቸው ተጠልታችሁ፣ በራራችሁላቸው ተጨክኖባችሁ ይሆናል። በየትኛውም አይነት ስቃይና መከራ ውስጥ ብታልፉም የክርስቶስ ተከታይ እንደመሆናችሁ ግን ምሕረትን ለምኑ እንጂ አትበቀሉ፣ ይቅር በሏቸው እንጂ አትጥሏቸው። የደረሰባችሁ ያለውን ስቃይና ግፍ የሚመለከት አባታችሁ በሰማይ አለና። ኢየሱስ ግን እንደዚህ አለ ስለ ሕዝቡ ሲማልድ፣ ሕዝቤ ያልገባውም አባት ሆይ ለእነርሱ ስለ ነመሞት አልገባቸውም፣ ምን እያደረግኩ እንዳለ እንኳን አያውቁም፣ እባክህን ይቅር በላቸው። ይህ አስደናቂ የፍቅር ሙግት ነው። ኢየሱስ የበደሉንን ይቅር ስለማለት በተደጋጋሚ አስተምሯል። ነገር ግን ስለ ይቅርታ ማስተማርና ሰዎች በአንተ ላይ ክፋት ሲያደርጉ እያየህ ሲያሰቃዩም እየተመለከትክ ይቅርታን ማድረግ እና ይቅርታን መለመን ለየቅል ናቸው። ኢየሱስ ግን ያስተማረውን እስከ መጨረሻው ኖረው ለሚያሰቃዩት አመፀኞች ይቅርታን ለመነ፣ ማለደላቸው። ሁለተኛው ንግግር፣ እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ፣ ሉቃስ ወንጌል ምዕራፍ 23 ቁጥር 35 እስከ 43። ሮማውያን የሮም ዜግነት የሌላቸውን ወንጀለኞችና ባሮቻቸውን የሚቀጡበት የመጨረሻ ቅጣት ብዙ ሕዝብ በተሰበሰበበት ቦታ እርቃናቸውን በመስቀል ላይ መስቀል ነበር። ይህ በጣም ከባድ ስቃይ ያለው ቅጣት ወንጀለኛው ስለ ራሱ ያለውን ክብር እንኳ አንድም በማያስቀርና በሚያዋርድ መልኩ ነበር የሚከናወነው። በአንድ ቀን ብዙ ቁጥር ያላቸውን ወንጀለኞችን መስቀል የተለመደ ቢሆንም ኢየሱስ በተሰቀለበት ዕለት ግን ከእርሱ ጋር ሌሎች 2 ወንጀለኞችም የነበሩ ሲሆን ኢየሱስም የተሰቀለው በ2 ወንጀለኞች መካከል ነበር። 2 ወንበዴዎች በክርስቶስ ግራና ቀኝ ስለነበሩ
በርሱ መስቀል ጫፍ ላይ ተጻፈውን ጽሑፍ ማየት ይችላል ነበር። ይህም ጽሑፍ ይህ የናዝሬቱ ኢየሱስ የአይሁድ ንጉስ ነው የሚል ነበር። የተጻፈውም በሶስት ቋንቋዎች ሲሆን ወንበዴዎቹም ቢያንስ ሁለቱን ቋንቋዎች ያውቁ ነበር። ይህን ጽሑፍ ያጻፈው ጲላጦስ ነበር። ይህ በክርስቶስ መስቀል ላይ የተለጠፈው ጽሑፍ ምናልባትም በተለምዶ ትራክት የምንለው የመጀመሪያው የወንጌል አነስተኛ ጽሑፍ ሊሆን ይችላል። እነዚህ ወንበዴዎች እርስ በርሳቸው እንደሚተያዩ ሁሉ ጌታ ኢየሱስን የሚያዩት ነበር። ኢየሱስን ሲመለከቱ ደግሞ ጽሑፉን ያዩ ነበር። ጽሑፉ ደግሞ እርሱ ማን እንደሆነ ይነግራቸው ነበር። እርሱ ሕዝቡን ከኃጢአታቸው የሚያድናቸው ኢየሱስ ነው። ሁለቱም ወንበዴዎች ኢየሱስን እኩል የማግኘት አጋጣሚ ነበራቸው። እርሱን ለማግኘት ሩቅ ቦታ መሄድ አላስፈለጋቸውም፣ ምክንያቱም እርሱ በመካከላቸው ነበርና። ዛሬም ድረስ እግዚአብሔር ሰዎች እንዲድኑ ሁኔታዎችን ያመቻቻል። ማንም በአጋጣሚ አልዳነም። ይህ እግዚአብሔር የሚሰራበት መንገድ ነው። ነገር ግን ማንም እንደጠፋ ፈልጎ ሁሉ ለንስሐ እንዲበቃ ስለ እናንተ ይታገሳል ይላል ጴጥሮስ። ጳውሎስም እርሱ ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ እንዲደርሱ ይፈልጋል ይላል። ዛሬ ላይ የሚስተዋለው እጅግ አሳዛኙ ነገር ግን ሰዎች አዳኛቸውን ማመን የሚችሉባቸውን መልካም አጋጣሚዎች ቸል ማለታቸው ሲሆን፣ አስደናቂው ነገር ግን ኢየሱስ በመካከላቸው መሆኑ ነው። በመስቀል ላይ ከነበሩት ሁለት ወንበዴዎች አንደኛው በኢየሱስ ላይ ሲያሾፍ፣ ሌላኛው ግን ስለ ኢየሱስ ንጽህና መስክሮ የራሱንም ኃጢአተኝነት አመነ። አንዳንድ ሰዎች በኢየሱስ ለማመን ቀጠሮ ሲሰጡት ይስተዋላል። ይህ ወንበዴ ግን በኢየሱስ ያመነው ባገኘው የመጀመሪያ አጋጣሚ እንጂ የመጨረሻ አልነበረም። እናም በመንግሥትህ አስበኝ ብሎ ኢየሱስን ለመነው። ከሞት በኋላ ሕይወት እንዳለ ታምናላችሁ? ለዚያስ ዝግጁ ናችሁ? አሁን ብትሞቱስ ወዴት ነው የምትሄዱት? ኢየሱስ ክርስቶስ የገሃነምም የገነትም ጌታ እንደሆነ ታምናላችሁ? ኃጢአተኛ እንደሆናችሁና ፍርድ እንደሚገባችሁ ታምናላችሁ? አንድ ቀን በእግዚአብሔር ፊት ምላሽ እንደምትሰጡ ታምናላችሁ? ኢየሱስ ለዚህ ወንበዴ ዛሬ ከእኔ ጋር በገነት ትሆናለህ በማለት ያለ ቀጠሮ ወዲያውኑ አዳነው። በክርስቶስ ኢየሱስ ለማመን ምንም ቀጠሮ አትስጡ። ዛሬውኑ እመኑ፣ እሱ ያድናችኋል። ሶስተኛው ንግግር፣ እነሆ ልጅሽ፣ እነኋት እናትህ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት የቀለዮጳ ሚስት ማርያም መግደላዊት ማርያም ቆመው ነበር። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር ባጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚያም በኋላ ደቀ መዝሙሩን እነኋት እናት አለው። ከዚያን ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። እኔና እናንተ በዚያች የፋሲካ ዕለት ከሰዓት በኋላ በኢየሩሳሌም ብንሆን ኖሮ በመስቀሉ አጠገብ መቆማችንን እጠራጠራለሁ። ወደ መስቀል አስጠጋኝ ብሎ መዘመርና በእርግጥም ወደ መስቀሉ መጠጋት ለየቅል የሆኑ ተግባራት ናቸው። በዚያ ስፍራ አራት የሮማ ወታደሮች ነበሩ። በዚያ የተገኙትም ግዳጅ ላይ ስለነበሩ ነው። ከሐዋርያው ዮሐንስ ጋር አራት ሴቶች በዚያ ነበሩ። በዚያ የነበሩት ግን በግዳጅ ሳይሆን ካላቸው ፍቅር የተነሳ ነበር። ጌታ ኢየሱስን ይወዱት ነበር። እናቱ ማርያም በዚያ ነበረች። መግደላዊት ማርያም፣ ሰሎሜ የእናቱ እህት፣ እንዲሁም የቀለዮጴ ሚስት ማርያም በዚያ ነበሩ። ዮሐንስም በዚያ ነበረ። ብዙ ጊዜ በመስቀልህ ስር የሚለውን ሐረግ እንጠቀማለን። ይህ በዘመናችን ለዛቸው የጠፋ ካለ የወንጌል ቃላት መካከል አንዱ ነው። ኦ ጌታ ሆይ በመስቀልህ ስር ልሁን ብለን እንጸልያለን። እንዲሁም በመስቀልህ ስር ስለመሆን እንዘምራለን። ነገር ግን በእርግጥ ወደ ኢየሱስ መስቀል መጠጋት ወይንም በመስቀሉ ስር መሆን ማለት ምን ማለት ነው? እያወራን ያለነው በምድር ላይ ስለነበረው የመስቀሉ ስፍራ እንዳልሆነ እውነት ነው። አሁን እኔና እናንተ ወደ ኢየሩሳሌም ሄደን በመስቀሉ አጠገብ ልንቆም አንችልም፣ ምክንያቱም መስቀሉ አሁን በዚያ የለም። እያወራን ያለነው ስለ መንፈሳዊ ስፍራ ነው። እያወራን ያለነው ከኢየሱስ ክርስቶስ ጋር ስላለ ልዩ ኅብረት ነው። መስቀል የኃላፊነት ስፍራ ነው። እኔና እናንተ ወደ መስቀሉ ስንመጣ ትልቅ ኃላፊነት አለብን። ይህም ኃላፊነት ጌታ ኢየሱስን መውደድ፣ ከዚያም ለጌታ ኢየሱስ መኖርና ሌሎችን መውደድ ነው። የክርስትና ሕይወት ቀላል ሕይወት አይደለም፣ ነገር ግን አስደናቂ ሕይወት ነው። የክርስትና ሕይወት በኃጢአት ሕይወት ከመኖር እጅግ የተሻለ ሕይወት ነው። ወደ መስቀሉ እንቅረብ። እርሱ እኛን ሊያገኘን የሚፈልገው በዚያ ስፍራ ነው፣ ምክንያቱም የመዋጀት ስፍራ ነውና። ሙሉ በሙሉ በጌታ ኢየሱስ ከተማመናችሁ ነፃ መውጣት ትችላላችሁ። ብቻ እርሱን በመተማመን
በእምነት ወደ መስቀሉ ቅረቡ። ወደ መስቀል እንቅረብ፣ የግሳጼ ስፍራ ነውና። ወደ መስቀሉ ስንቀርብና ጌታ ኢየሱስ ለኛ የተሰቃየውን ስቃይ ስንመለከት ኩራታችን፣ ራስ ወዳድነታችንና ትዕቢታችን ከኛ ይወገዳል። ወደ መስቀሉ እንቅረብ፣ የሽልማት ስፍራ ነውና። አንቺ ሴት፣ እነሆ ልጅሽ፣ እነኋት እናትህ፣ የኃላፊነት ስፍራ ነው። በጌታ ኢየሱስ በማመን ወደ መስቀሉ ስንቀርብ አንሸሽም፣ አንደበቅም። የመከራው ተካፋዮች ሆነን መገኘት እንችላለን። ከዛም የሰጠንን ሥራ መስራት እንጀምራለን። ወዳጄ ሆይ፣ ምንም ነገር ቢሆን እግዚአብሔር እንድታደርግ የጠራህን ነገር አድርግ። በዚህም ወደ መስቀሉ ስትቀርብ ምን አይነት አስደናቂ ስፍራ እንደሆነ ማወቅ ትችላለህ። አራተኛው ንግግር ስለምን ተውከኝ የሚለው ነው። እስካሁን ካየናቸው በበለጠ መልኩ የዚህ ንግግር ታላቅ ምስጢር ጠላቶቹ ለመስቀሉ መታወራቸው ነው። በመስቀሉ ዙሪያ ብዙ ሰዎች ነበሩ፣ ወታደሮችና ሌሎችም ሰዎች ነበሩ። አምላኬ አምላኬ ስለምን ተውከኝ ማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ ብሎ ሲጮህ ሰምተውት ነበር። ነገር ግን እውሮች ነበሩና ይህስ ኤልያስን ይጠራል አሉ። ሌሎቹ ደግሞ ተው ኤልያስ መጥቶ ያድነው እንደሆነ እናያለን አሉ። እርሱ ግን ኤልያስን እየጠራ አልነበረም፣ መዝሙር 22 ቁጥር 1ን የጠቀሰ እንጂ አምላኬ አምላኬ ለምን ተውከኝ፣ እንዲሁም መዝሙር 22 ቁጥር 2ን አምላኬ በቀን ወደ አንተ እጠራለሁ አልመለስክልኝም፣ በሌሊትም እንኳን እረፍት የለኝም። በዚያ ብርሃንና ጨለማ ሲፈራረቁ ሰዎች ግን ይህን አላስተዋሉም ነበረ። ምን አይነት እውርነት ነው? ለመጽሐፉ ቃል እውሮች ነበሩ፣ ለአዳኛቸው እውሮች ነበሩ፣ ኃጢአታቸውን በተመለከተ እውሮች ነበሩ። ይባስ ብለው ተው ኤልያስ መጥቶ ያድነው እንደሆነ እንይ ይባባሉ ነበር። ጌታችን ኢየሱስ ክርስቶስ ስለኛ ኃጢአት በሆነባት ሰዓት በአባቱ ተተወ። ልናብራራው አንችልም፣ ይህ ሁሉ እንዴት እንደሆነ አናውቅም። ነገር ግን እውነት እንደሆነ እናውቃለን። እዚህ ጋር ታላቅ ምስጢር አለ። በመስቀሉ ዙሪያ ጨለማ ነበር። እዚህ ጋር ታላቅ ምስጢር አለ። ጌታችን በመስቀል ላይ ለብቻው ተተወ። ከነዚህ ሁሉ የሚበልጠው ታላቅ ምስጢር ግን በዚያ የነበሩት ሰዎች ለመስቀሉ እውራን መሆናቸው ነበር። ዛሬ ላይ እናንተ ለዚህ ነገር እውሮች እንዳልሆናችሁ አምናለሁ። ምክንያቱም የሞተላችሁን የእግዚአብሔርን በግ በእምነት ታዩታላችሁና። ምናልባት በኦ ሄነሪ የተጻፉትን አጫጭር ታሪኮች አንብባችኋቸው ይሆናል። ሄነሪ ሊሞት ሲል መብራቱን አብሩት፣ በጨለማ ወደ ቤቴ መሄድ አልፈልግም ብሎ ነበረ። የትኛውም ክርስቲያን ወደ ዘላለማዊ ቤቱ በጨለማ አይሄድም። የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆንም ድረስ እየጨመረ ይበራል። ታላቁ የወንጌል ብርሃን በልባችሁ ላይ ይብራ። አምስተኛው ንግግር ተጠማሁ። ጌታ ኢየሱስ በመስቀል ላይ ሆኖ የተናገራቸውን ንግግሮች ስንሰማ እርሱ እንደሚወደን ያለ ጥርጥር እርግጠኞች እንሆናለን። ይህ ፍቅሩ ደግሞ በአምስተኛው ንግግሩ ላይ ተገልጧል። ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፍነግ ሞልተው በሁሶጵም አድርገው ወደ አፉ አቀረቡለት። ዮሐንስ ወንጌል ምዕራፍ 19 ቁጥር 28-30። ጌታችን በመስቀል ላይ ሆኖ ከተናገራቸው ንግግሮች ሁሉ በጣም አጭሩ ይሄኛው ነው፣ ተጠማሁ። ይህ ቃል በግሪክ አዲስ ኪዳናም በአራት ፊደላት የተዋቀረ ቃል ነው። ይህ ቃል ጌታችን የሥጋውን መከራና ስቃይ አስመልክቶ የተናገረው ብቸኛ ንግግሩ ነው። ይህ ትንሽ ቃል ጌታ ኢየሱስ ለእኛ ያለውን ሐሳብ ይገልጻል። በዚህም ለእኛ እኛን የወደደበትን ፍቅር መመልከት ያስችለናል። በዚህ መልኩ ላስቀምጠው። የጌታ ኢየሱስን ተጠማሁ የሚለውን ንግግር ስንሰማ ቃሉ ሦስት የክርስቶስን ድርጊቶች እንደሚገልጽ አስባለሁ። በመጀመሪያ የተሰቃየውን የሰው ልጅ እመለከትበታለሁ። በመቀጠል ታዛዡን እግዚአብሔርን ባሪያ አይበታለሁ። በመጨረሻም አፍቃሪውን የኃጢአተኞች አዳኝ እመለከትበታለሁ። በአንድ ምሽት ከአንድ ሰባኪ ጓደኛዬ ጋር እራት እየበላን ነበረ። በምግብ ቤት ውስጥ እያለን አስተናጋጇ ወደኛ መጣ። ከመጠጥ ቤቱ ውስጥ ምን አይነት መጠጥ ትፈልጋላችሁ አለችን። ጓደኛዬም ወዲያው የኔ እህት እኔ የዛሬ 20 ዓመት የጠጣሁ ነኝ፣ ከዚያን ጊዜ ጀምሮ ጠምቶኝ አያውቅም አላት። ከዚያም ጥምን ሁሉ ስለሚያረካው ስለ ጌታ ኢየሱስ ነገራት። እርሱ ስቅዩን የሰው ልጅ ነው። እርሱ ታዛዥ እግዚአብሔር ባሪያ ነው። እርሱ አፍቃሪ የኃጢአተኞች ወዳጅ ነው። ተስፋችሁንና እምነታችሁን በእርሱ ላይ ስታደርጉ እርሱ ያረካችኋል፣ እናንተም ዳግመኛ አትጠሙም።
ስድስተኛው ንግግር ተፈጸመ። ይህ ስድስተኛው የመስቀሉ ንግግር በዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ተመዝግቧል። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። የወንጌል ጸሐፊያን የጻፏቸውን የዚህን ክስተት ዘገባዎች ተነጻጽሩ። በታላቅ ድምጽ ጮሆ እንደተናገረ ታስተውላላችሁ። በታላቅ ድምጽ ጮሆ ተፈጸመ አለ። ከዚያም አንገቱን አጎነበሰና ነፍሱን አሳልፎ ሰጠ። ለብዙ ሰዎች 33ኛ ዓመት ዕድሜ አሁን ተጀመረ የሚሉበት ጊዜ ሲሆን፣ ነገር ግን ኢየሱስ በ33 ዓመቱ ተፈጸመ አለ። አበቃልኝ አላለም። የተናገረው የሽንፈት ንግግር አልነበረም፣ የድል ድምጽ እንጂ። ዮሐንስ ይህን ታሪክ በዘገበበት በግሪክ ቋንቋ ተፈጸመ የሚለው ቃል 6 የግሪክ ፊደላትን የያዘ አንድ ቃል ነው፣ ቴቴሌስታይ። ምናልባት ይህ ቃል አዲስ ሊሆንባችሁ ይችላል። ትርጉሙ ተፈጸመ፣ እየተፈጸመ ነው፣ ሁሉም ይፈጸማል ማለት ነው። ጌታችን ተፈጸመ ብሎ የተናገረውን ቃል በተመለከተ 3 ጠቃሚ እውነቶችን አብረን እንይ። ከሁሉ አስቀድመን ልናውቀው የሚገባን ግን ይህ ቃል በወቅቱ የተለመደ ሁሉም የሚግባባበት ቃል መሆኑን ነው። ለምሳሌ ባሪያዎች፣ አንድ ባሪያ ጌታው የሰጠውን ስራ እንዲሰራ ካዘዘውና ስራውን ሲጨርስ ይመጣና ቴቴሌስታይ ወይንም የሰጠኝን ስራ በሙሉ አጠናቅቄያለሁ ይለዋል። ጌታ ኢየሱስ ክርስቶስ የተሰቃየ የእግዚአብሔር ባሪያ ነበር። ፊልጵስዩስ ምዕራፍ 2 ኢየሱስ ክርስቶስ ባሪያ ሆኖ እንደመጣ ይነግረናል። እንደ ባሪያ ሆኖ መጣ እንጂ እንደ ሉዓላዊ ገዢ አልመጣም። ጌታ ኢየሱስ ክርስቶስ ሊሰራው የሚገባው ስራ ነበረው። በዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይም እኔ ላደረገው የሰጠኝን ስራ ፈጽሜ በምድር አከበርኩ ብሎ ተናገረ። ሌላው ካህናት ናቸው። ካህናት ይህ ቃል በእነሱም ዘንድ የተለመደ ነበረ። አይሁዳውያን መስዋዕታቸውን ወደ ካህኑ ያመጡ ነበረ። ምክንያቱም ለእግዚአብሔር የሚቀርበው መስዋዕት ምንም እንከን እንዳይገኝበት በካህኑ እንዲፈተሽ ሕጉ ያዛል። ካህኑም ከተመለከተው በኋላ ፍጹም ነው ይላል። በእርግጥ ካህኑ የሚጠቀመው ቃል የዕብራይስጥን ወይም የአራማይክን ቋንቋ ሲሆን፣ ቃሉ ግን ቴቴሌስታይ ከሚለው ከግሪክ ቃል ጋር ተመሳሳይ ፍቺ ያለው ነው። በመስቀል ላይ የሞተው ኢየሱስ ክርስቶስ የእግዚአብሔር ፍጹምና እንከን አልባ መስዋዕት፣ የዓለምን ኃጢአት ያስወገደ የእግዚአብሔር በግ ነው። ኢየሱስ እንከን አልባ መስዋዕት መሆኑን እንዴት እናውቃለን? ምክንያቱም እግዚአብሔር አብ መስክሮለታል። ጌታ ኢየሱስ በሚጠመቅበት ወቅት እግዚአብሔር አብ ከሰማይ ሆኖ በእርሱ ደስ የሚለኝ የምወደው ልጄ ነው በማለት መስክሮለታል። ሶስተኛው የሥነ ጥበብ ባለሙያዎች ናቸው። ባሮች ይህን ቃል ይጠቀሙበት ነበር፣ ካህናትም ይህን ቃል ይጠቀሙበት ነበር። ልክ እንደዚሁ ሰዓሊያንም ይጠቀሙበት ነበር ይህን ቃል። አንድ ሰዓሊ ስዕሉን ስሎ ሲጨርስ አንድ እርምጃ ወደ ኋላ ፈቀቅ ይልና ስዕሉን በትኩረት እያየ ቴቴሌስታይ ወይም ተፈጸመ ይላል። ትርጉሙም ስዕሉ ተጠናቋል ማለት ነው። የብሉይ ኪዳን መጻሕፍትን ስናነብ ብዙ ለመረዳት የሚያስቸግሩ አንዳንድ ክፍሎች ቢኖሩትም አሁን ግን ብሉይ ኪዳንን መረዳት እንችላለን። ምክንያቱም ክርስቶስን እናውቀዋለን፣ ብርሃኑ ያበራልናል። በተግባር የተገለጡት ድርጊቶቹ ሁሉ ከዚህ በኋላ በጥላ ውስጥ አይደሉም። የእግዚአብሔር ስዕል ሙሉ በሙሉ ቁልጭ ብሎ ማየት ችለናል። የመጨረሻው ነጋዴዎች ናቸው። ነጋዴዎች ዘንድም ይህ ቴቴሌስታይ የሚለው ቃል የተለመደ ሲሆን ለእነርሱ ያለው ትርጉም ደግሞ ዕዳው ሙሉ በሙሉ ተከፍሏል የሚል ነው። አንድን ዕቃ ስትገዙ ነጋዴው ብሩን ይቀበላችሁና ደረሰኝ ይሰጣችኋል። ደረሰኙ ላይ የምታዩት ጽሑፍም ቴቴሌስታይ ተፈጸመ፣ ሙሉ በሙሉ ተከፍሏል የሚል ነው። እኔና እናንተ በኃጢአታችን ምክንያት በእግዚአብሔር ዘንድ ባለ ዕዳዎች ነበር። ይህንን ዕዳችንን መክፈል አልቻልንም። እግዚአብሔርን ሕግ የጣስን አጭበርባሪዎች ነበርን። የኃጢአት ደሞዝ ሞት ነው። ነገር ግን ኢየሱስ መጣና ዕዳችንን ከፈለው። ቴቴሌስታይ ማለት ይህ ነው። የተለመደ ቃል ነው። ሰራተኛው ሥራውን ፈጽሟል። እንከን የሌለበት መሥዋዕት ቀርቧል። ስዕሉም ተጠናቋል። ዕዳውም ተከፍሏል። ድነት የተጠናቀቀ ሥራ እስከሆነ ድረስ ምንም ነገር ልንጨምርበት፣ ልንቀንስለት ወይንም ልናሻሽለው አይገባንም። የመዳኛው መንገድ አንድ ብቻ ነው። እርሱም በተጠናቀቀው የጌታ ኢየሱስ ክርስቶስ ሥራ ማመን ብቻ። ጌታዬ ሲሞት ቴቴሌስታይ ተፈጸመ ብሎ ጮኸ። በታማኝ አዳኙ የተነገረው የተለመደ ቃል ስለተጠናቀቀው ሥራው ነበረ። ሰባተኛውና የመጨረሻው ንግግሩ ነፍሴን በእጅህ አደራ እሰጣለሁ የሚለው ነው። ኢየሱስም በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ።
ይህንንም ብሎ ነፍሱን ሰጠ። ሉቃስ ወንጌል ምዕራፍ 23 ቁጥር 46 የሞተው የእውነት ነበረ። የሞተው በሙሉ ልብ በመተማመን ነበረ። የሞተው በፈቃደኝነት ነበር። በመጨረሻም የሞተው በድል አድራጊነት ነበር። አባት ሆይ ነፍሴን በእጅህ አደራ ሰጣለሁ ብሎ ጮኸ። ጌታችን ኢየሱስ ክርስቶስ አባቱ እንዲሰራ የሰጠውን ሥራ አጠናቋል። እናም ነፍሱን ሲሰጥ ብዙ ታምራት አድርገዋል። የቤተ መቅደሱ መጋረጃ ከላይ ወደ ታች ለሁለት ተቀደደ። እግዚአብሔርም ወደ ቅድስተ ቅዱሳን የሚወስደውን መንገድ ከፈተው። መቃብሮችም ተከፈቱ። ተኝተው ከነበሩትም ከቅዱሳን ብዙ ሥጋዎች ተነሱ። ኢየሱስ ክርስቶስ በኃጢአት ሥልጣኑን በመግፈፍ እና በሞት ላይ መቃብሮችን በመክፈት ድል አድራጊነቱን አሳየ። ምድርም ተናወጠች፣ አለቶችም ተሰነጠቁ። እግዚአብሔር በሲና ተራራ በተገለጠበትና ሕጉን በሰጠበት ጊዜ የመሬት መንቀጥቀጥ እንደነበረ ያስታውሳል። ይህ የመሬት መንቀጥቀጥ ግን የሕግን አስፈሪነት አልነበረም የሚናገረው፣ የሕግን መፈጸም እንጂ። ጌታ ኢየሱስ ክርስቶስ የሞተው በድል አድራጊነት ነበር። ኃጢአትን፣ ሞትንና ሲኦልን ድል አድርጓል። ጌታ ኢየሱስ ክርስቶስ የሞተው ለኃጢአተኞች ነበር። የሞተው የእውነት ነበር። የሞተው በሙሉ ልብ በመተማመን ነበር። የሞተው በፈቃደኝነት ነበር። እንዲሁም የሞተው በድል አድራጊነት ነበር። ለራሱ ኃጢአት አልነበረም የሞተው፣ ምክንያቱም እርሱ ኃጢአት የለበትምና። የሞተው ለዓለም ሁሉ ኃጢአት ነበር። ሁላችንም አንድ ቀን እንሞታለን። መቼም ቢሆን ሰዎች ሁሉ ድንገት እንደሚሞቱ እውነት ነው። በእርግጠኝነት በመጨረሻው ሰዓትም ቢሆን እግዚአብሔር ይሰራል፣ ሰዎችም ይድናሉ። ብዙ ጊዜ ሰዎች በሞት አፋፍ ላይ ሳሉ ስለ ክርስቶስ ነግሬያቸው አውቃለሁ። ነገር ግን እናንተ ያንን እድል አትጠብቁ፣ በዘላለም ላይ አትቆምሩ። ወደ አባታችሁ ቤት እንደምትሄዱ ታውቃላችሁ። ስለዚህ በሙሉ ልብ ልትሞቱ ትችላላችሁ። ጸጋንና ጉልበትን በሚያበዛላችሁ የእግዚአብሔር ተስፋ ቃል ልትሞቱ ትችላላችሁ። በመላው ዓለም ውስጥ ካሉት ምቹ ስፍራዎች ሁሉ በሚበልጠው ምቹ ስፍራ በእግዚአብሔር እጅ ልትሞቱ ትችላላችሁ። ኢየሱስም እንደዚህ አለ፣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ ብሎ በሙሉ ልብ በመተማመን መሞት ምንኛ መታደል ነው። እነዚህ ሰባቱ የክርስቶስ ኢየሱስ የመስቀል ላይ ንግግሮች ከተነገሩበት ቦታ ብቻ አንጻር ሳይሆን ከተናጋሪው ማንነት አንጻር ለእኛ እጅግ አስፈላጊዎች ናቸው።